በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አገራችን ኢትዮጵያ በመጀመሪያ ሳትሆን ፊትና በመጪው ሁለተኛው ሳትሆን ፊት ውስጥ ኢትዮጵያ ለም ብርሃን ኢትዮጵያ ሕዝብ የኢትዮጵያ ሕዝብ የወደደህን አምላክ በመናቀ ከአባቶች ብርቱ አጋ ተከፍሎበት የተሰጠህን እንቁ እምነት ጥለህ የባዳን እምነትና ወዳቂ እምነት ተሸክመ ላልተቋረጠ ጉዳት ተዳርገ ይህ ብቻ ሳይሆን ላልተቋረጠ ጉዳት ተዳረገ ይህ ብቻ ሳይሆን ዛሬ የምታየውን መጠነ ሰፊ ጉዳት እያየኸው ትገኛለህ። የሉሉን ሁሉንም ህጎች ጣስክ፣ በባዳን ባህል እምነት አናኗር ተጠመድክ፣ አባቶች የገነቧትን ተዋህዶ እምነትን ጣልክ፣ በምትኩ የዲያብሎስን እምነትና ስርዓቱን አነገሰ፣ ጥንቆላን አምልኮ ባዕድን አነገሰ፣ የመናፍቃንና ወዳጆቻቸው እንዲሁም የተረት አምላኪዎች መዘባበቻ ሆንክ። እምነቱን ተዋህዶን ዜግነቱን ኢትዮጵያዊነትን ካፈረበት ዜጋ ምንም ይመጣብናል ብለው ስላልሰጉ ገዢዎችም ጭምር አላገጡብህ፣ ፈነጩብህ የወደቅህበትን እስኪ እየው። ስለዚህም እስከዛሬ እያየው ያለው ጥፋት እንደ ካንሰር ጠፍሮ ይዞሃል። ይህች ምድር የድንግል ምድር ናት። አመፀኛን የሚሸከም አንቀልባ የላትም። ከተዋህዶ እምነት ውጪ ለሆነ ሁሉ ምድሪቱ አትሸከምም። ሁሉንም በበረከቷን ትነፍግሃለች። ዛሬም እንደምናየው ለከፋ ችግር፣ ለረሃብ፣ ለበሽታ፣ ለድህነት፣ ለጨካኝ አገዛዝ ተጥለሃል። የመጀመሪያው የሳቶን ፊት ሁለመናህን አበጥሮሃል። እንደ ውጪው አገር ያልተጠረከው በኢትዮጵያ ምድር እውነተኛ የሉል ህዝቦች፣ የድንግል ወገኖች፣ የከበሩ የቅዱሳን መላእክት ወዳጆች፣ በጥቅሉ የአንዲቱ የእውነተኛይቱ ተዋህዶ ልጆች እንደ ቆሻሻ በየስርቻ ወድቀው በጨካኝ አረመኔ ገዢዎች ተሳደውና ተረግጠው በልመናቸው ቁጣውን ስለተከላከሉልህ እንጂ እስካሁን የሳብካትን አየር አትተነፍሳትም ነበር። ይሁንና በእነሱ ልመና ብቻ እያላገጥህ አገሪቱንም ተዋህዶ ቤተክርስቲያንንም እያጠፋህ መቀጠል ስለማይቻል የተሰጠውን እድልህን ስላመከንከው ወደ ሁለተኛ የሳቶን ፊት እንድትሸጋገር ታዞብሃል፣ ተወስኖብሃል። በሁለተኛ የሳቶን ፊት አገራችን ኢትዮጵያ ምን ይገጥማታል ለሚለው መልሱ ቅርብ ነው። በየመልእክቶች ሁሉ ላይ ስለ ኢትዮጵያ ፈንታ በሚገባ ተገልጿል። ያንን ደጋግመ ማየት ይገባል። በመጀመሪያ ነጻ የምትወጣው አገር ኢትዮጵያ መሆኗን ተረጋግጦ ተገልጧል። አሁን በሁለተኛው ሰዓት ማንም አለቃና ምንዝር ዘራፊና አዘራፊ፣ ዘረኛ፣ መናፍቅ፣ ተረት አምላኪ፣ ባዕድ አምልኮ ተከታይ ኢትዮጵያዊነትን ንቆ ዛሬ ደግሞ ለዘረፋ በሀገሪቱ የተሰማራ አገሪቱን ህዝቧንም እምነቷንም ታሪኳንም የሚያውቁትን አውቀውም የካዱትን በህዝብ ላይ ጭኖ የሚገዛ የድሃውን ጎጆ ባለማለው ስም የሚያፈርስ ሰርቶ የደከመበትን በተለያየ የቀረጥና የህግ ሽፋን የሚዘርፍ በጥቅሉ በአገሪቱ ያለ ጠማማ ወልጋዳ እንቅፋት በሙሉ ገዢና አለቃም ሆነ ምንዝር የሚጠረግ ይሆናል። ሁለተኛ የሳቶን ፊት ምድርም ሆነች በላዩ የሚኖር ሰው የሚቋቋመው አይደለም። በዚህ በሁለተኛ የሳቶን ፊት የሚያልፉ በልዑል የታመኑ በግንባራቸው ምልክት ያላቸው ብቻ ናቸው። የተቀሩት ከመርከቢቱ ውጭ በተጨማሪም ምልክት አልባ የሆኑ እንደ ኖህ ዘመንና እንደ ሶዶምና ገሞራ መጠረግ ብቻ ነው የተተወላቸው ዕጣ ፈንታም ይሄው ነው። በዘመናት እድሜያቸው የደከሙት ኢትዮጵያንና እምነቷን ተዋህዶ ኦርቶዶክስን ለማጥፋት ነበርና በዓለም ሁሉ ፈሰው ካሉት የዲያብሎስ ልጆች ወንድሞቻቸው ጋር የዚህ ፍርድ አፈጻጸም ያርፍባቸው ዘንድ ግድ ሆኗል። ከልዑላን ትእዛዙ ወጥቷል። አንድሃ የተዋህዶ ቤተክርስቲያናችን ያለችበት ሁኔታና በሁለተኛ የሳቶን ፊት አልጣዋ ኢትዮጵያ ሀገራችን በልዑል ምርጫ የታደለች የተባረከች፣ ለድንግልና ለቅዱሳን መላእክት በበረከት የተሰጠች፣ የሰው ልጅ ጠላት በሆነው ዲያብሎስ ደግሞ ቁጥር አንድ ጠላቱና የረገማት ሊያጠፋት ሌትም ቀንም የሚደክምባት ናት። በመሆኑም ይህቹ አንዷ ተዋህዶ ቤተክርስቲያናችን በጨለማው ገዢና በብርሃን ገዢ የሁሉም ጌታ በሆነው ፈጣሪያችን መካከል ታላቅ ውጊያ የሚደረግባት የጦር አውድማ ናት። የሰው አእምሮ ታላቁ የውጊያ መድረክ ነው።
የሰው ልጅ እንደመርጫው ራሱንም እንዳመነበት ላስገዛው ነገር ራሱን መስዋዕት አድርጎ ያቀርባል። ሉል እንዳስቀመጠለት ወይ ለክፉ ወይም ደግሞ ለደግ ለጨለማ ወይ ለብርሃን ራሱን ይሰጣል። በዚህ መሰረት ባለም ሁሉ እንደሚታየው ለጨለማው የተገዙ በዛሬው ሰዓት ለታላቁ ቁጣ እሳት ፍሪዳ ሆነው የቀረቡ ለዘመናት ከአያት ቅድሚያቶቻቸው ጀምረው እውነትን ተጻረው የስጋ ሐሳብና ፍላጎታቸውን በማራመድ የዲያብሎስ መሳሪያ ሆነው እስካሁን በአባታቸው ዲያብሎስ መሪነት ለጥፋትና ለመጥፋታቸው እየደከሙ ይገኛሉ። ከነሱ በተጻራሪ ለብላህ ለእውነት ለፈጣሪያቸው ፈቃድና ትእዛዝ ራሳቸውን ሰጥተው በሰራዊት ጌታ ግንባር ቀደምትነት እስከዛሬ አልተቋረጠ ውጊያ ያካሄዱ ይገኛሉ። የተዋህዶ ቤተክርስቲያናችን ከመሰረቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ የተከለውን እውነት ጨብጣ በአባቶቿ ደም አጽንታ በብርቱ የጠላት ውጊያ እዚህ ደርሳለች። የኢትዮጵያ ተዋህዶ ቤተክርስቲያን የዲያብሎስ ቁጥር አንድ ጠላት በመሆኗ ከውስጧም ከውጭም አፍራሽ ኃይል ተሰማርቶባት በታላቁ ውጊያ ውስጥም ትገኛለች። ዘመኑ እስካሁን የዲያብሎስ ለሱም የተፈቀደ ስለነበር ጠላት የበላይነቱን ጨብጦ በቤተክርስቲያናችን ባንዲቷ የተዋህዶ ቤታችን ከአናቷ እስከ እግር ጥፍሯ ወሯት ይገኛል። አናቷ በዲያብሎስ የጠመንጃ ኃይል፣ በድርጅቱ አሰራር፣ በካቶሊኮች ብርቱ ድጋፍ፣ በመናፍቃን ጋሻ ጃግሬነት፣ በገዢው ቀጥተኛ ጣልቃ ገብነት የተቀመጠ ፍጹም የተዋህዶ ጠላት፣ የዓለም አቀፍ የመናፍቃንና የካቶሊኮች አባልና መሪ የሆነ ቤተክርስቲያኗን ለመናድ ሲባል በአናቷ ላይ ከተቀመጠባት ሁለት አሰርትን አስቆጥሯል። ዲያብሎስ የብሉይንም የአዲስንም ዘመን የምድር ገዥ ሆኖ እስከተፈቀደለት እስከዛሬ በሁሉም አዛዥና አዛዥ ሆኖ እየፈጨ እየቆላት ይገኛል። ይህ ዘመኑ መልእክት ሁለት ከወጣ ማለትም ከሁለት ሺህ ዓመተ ምህረት ጀምሮ ወደ ተዘጋጀለት ወደ ሲኦሉ ወደ ሳቱ እንዲወርድ በመወሰኑ ጉዞውን ጀምሯል። ገና እንደበፊቱም ቆርጣለን እንፈልጣለን የሚሉ የነጋባቸው አውሬዎች የኢትዮጵያ ተዋህዶ ቤተክርስቲያን ውስጧንም ውጭዋንም ወረው በረከቷን በመጋጥ ምዕመናኖቿን በመበተን ቀይዶና አስሮ ለመናፍቃንና መሰሎቻቸው ተኩላዎች በመስጠት የገዢው ሰራተኛ አገልጋይ የሆኑ እምነቱም የሌላቸው አገሪቱን በመዝረፍ ስራ ላይ የተሰማሩትን በቤተ ክርስቲያኑ አካል ውስጥ በመሰግሰግ ሽባ እንድትሆን አድርገዋታል። የዚህ ጥፋት ዋነኛ ሞተሮች ደግሞ ከፓትርያርኩ ጀምሮ ለሱ የታመኑትን ጳጳሳት አካቶ በየደረጃ ያሉ የአድባራቱን አስተዳደሮችንም ሆነ አገልጋዮችን ፍጹም የተዋህዶ ጠላት የሆኑትን ሁሉ የሚያቀፍ ሆኗል። በአብነት ትምህርት ቤቶች ቁልፍ ቦታ ላይ በላይ የስርዓቱ አገልጋዮችን ሰግስጓል። በስብከት ወንጌሉ ካናቱ እስከ ስሩ ድረስ ስውር መናፍቃን አሰማርቷል። ታድሶ ቅባት የሆኑ ጳጳሳት፣ ካህናት፣ ዲያቆናት በሁሉም ስፍራ የበላይነቱን ይዘው በማጥፋት ላይ ይገኛሉ። እውነተኞቹ የተዋህዶ ልጆች እንኳን የቤተ ክርስቲያኗን አድባራት ሊኖሩ እስከሸሹበት ፍሩቅ ገዳማት ጭምር በመዝመት ማንኛውንም የተዋህዶነት ምልክት የጨበጡትን ለማጥፋት እየሰሩ ይገኛሉ። ማህበረ ቅዱሳንን በተመለከተ ቀደም በመልእክት አራት ብዛቱ 15 ገጽ በሆነ እንደተብራራው ማህበረ ቅዱሳን በውስጡ ቅኖችና ለተዋህዶ እምነታቸው የቀኑ እንዳሉ ሁሉ ጠላት ያሰረጋቸው እምነት ለበስ የሆኑ ፍጹም የገዥውና የቤተክርስቲያኑ አፍራሽ ኃይል ሊያፈርሷት እያደቡ ይገኛሉ። በውስጡም ራሳቸውን የቀበሩም ሰዓት ጠባቂዎችም ናቸው። በዚህ ብቻ አልተገቱም። ገዥውም ሆነ የተዋህዶ እምነት ጠላቶች አንድ ያደረጋቸው ያሰማራቸውና መሰረታቸው ነው። የዓለሙ ገዢ ዲያብሎስ፣ ሁሉም የዓለም መሪዎች በዋነኛነት የኛም በዓለም ሁሉ ያሉ እምነቶች ከዓለም አቀፍ መናፍቃን እንዲሁም ከተረት አምላኪዎች ጭምር ተቀናብሮ በሚያዛቸው ገዢዎች የኃይል ስምሪት ተደግፎ ነው። መልእክቶቹም ሁሉንም የዓለም አካል የዳሰሱት ጠላት ዲያብሎስም በሁሉም የዓለም አካል ስለተንሰራፋ ነው።
ያዳም ዘር በተለይም ኢትዮጵያ ልብትልትሉት የሚገባው ትልቁ ነገር ይሄ ነው። የዓለም ጻፍት ሁሉ ይጽፋሉ ስለ ስጋው ዓለም ነው። ይህ የዲያብሎስ ችግር አይደለም። እንዲሁም ስለ እምነት ብዙዎች የእምነትም የጥበብም ሰዎች ይጽፋሉ። በራሱ የእምነት ክልል ውስጥ እስካሉ ድረስ ለዲያብሎስ አይገደውም። የሱ ጭንቀት ስለ ተዋህዶ እምነት የሚጽፉ በተለይም በእምነቱ የወጸኑ ከሆኑ ብቻ ነው። ስለ ዲሞክራሲ ተጻፈ፣ ስለ ኢኮኖሚ ተጻፈ፣ ስለ አገር ድንበር ተጻፈ፣ ስለ ፖለቲካው ተጻፈ፣ ይህ ሁሉ ለዲያብሎስ ችግሩ አይደለም። የሱ ችግር ተዋህዶ እምነትን የሚያጸና ተግባሩንም ጽሑፉም እንዲሁም ጽናቱም ሲሰምሩ ካየ ነው። የእምነትን መሰረት ጠንቅቀው ያወቁትን አገራችን ኢትዮጵያና እምነቷ ተዋህዶን አመጣው የወለዷቸውን ብዙ መምህራን፣ ብዙ ዲያቆናት፣ ብዙ መነኮሳት፣ ብዙ ባህታውያን፣ ብዙ ጳጳሳት በስውርና በቀጥታ በተለያየ አደጋ ቅንብር በራሱ ቤተ ክህነት ውስጥ በተደራጁ ቡድንና በገዥውም የጸጥታ ኃይል እንዲወገዱ ተደርጓል። ይህ ድርጊታቸውን ደግሞ እኛ የእግዚአብሔር ሕዝቦች ጠንቅቀን እናውቃለን። በሌላው ርዕስ የተወሰነባቸውን እናያለን። የሁለተኛው የእሳት ወንፊት በኢትዮጵያ ተዋህዶ ቤተክርስቲያን ውስጥ ምን ይፈጸማል የሚለው ዋናው ጥያቄ ነው። ለዚህ ዛሬ የልዑልን ቤት እያጠፉ ያሉ በውስጧም በውጭም ሆነው ለተዋህዶ እምነት መጥፋት እየሰሩ ላሉ ሁሉ ከዚህ የሚከተለው ቅጣትና መጠረግ ታዞላቸዋል። ይህ ትእዛዝ የኢትዮጵያ ተዋህዶ ቤተክርስቲያን ጸርታ በልዑል እግዚአብሔር መንፈስ ቅዱስ የተቀቡት እውነተኛ እረኞቿ እስከሚረከቧት ድረስ የጸና ይሆናል። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በጠላቶቼ ላይ ቁጣዬን አፈጽማለሁ፣ የሚቋቋሙኝንም እበቀላለሁ፣ እጄንም በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ፣ ቆርቆሮሽንም ሁሉ አወጣዋለሁ፣ ፈራጆችሽንም እንደ ቀድሞ፣ አማካሪዎችሽንም እንደ መጀመሪያው ጊዜ መልሼ አስነሳለሁ። ከዚያም በኋላ የጽድቅ ከተማ የታመነችም ከተማ ተብለሽ ትጠሪያለሽ። ጽዮን በፍርድ ከሷም የሚመለሱ በጽድቅ ይድናሉ፣ በደለኞችና ኃጢአተኞች ግን በአንድነት ይሰበራሉ፣ እግዚአብሔርንም የሚተዉ ይጠፋሉ። በወደዳችኋት የአድባር ዛፍ ታፍራላችሁ፣ ስለመረጣችኋትም አትክልት እፍረት ይይዛችኋልና፣ ቅጠሏ እንደረገፈ ዛፍ ውሃም እንደሌለባት አትክልት ትሆናላችሁና፣ ኃይለኛውም እንደ ተልባ ጭረት ስራውም እንደ ጠለሸት ይሆናል። አብረውም ይቃጠላሉ፣ እነርሱንም የሚያጠፋ የለም። ኢሳይያስ ምዕራፍ 1 ከቁጥር 24 እስከ 31 ቃሉ እንደሚነግረን ትእዛዞቹ ተፈጻሚ ይሆናሉ፣ የሚተርፍ ለመልካም የሚጠረጉ ለሲኦል ይሆናሉ። ትእዛዞች በኢትዮጵያ ተዋህዶ ቤተክርስቲያን አመራር ላይ ላሉት የመናፍቅና የካቶሊክ ጉዳይ ፈጻሚ ለሆኑት ተዋህዶ እምነትን ለማጥፋት መድከም ታላቅና ይቅር የማይባል ወንጀል ነው። ያውም የበግ ለምድ ለብሶ በቤተክርስቲያኑ አናት ላይ ፍጥ ብሎ በጎችን መበተን፣ ማጥፋት፣ ማረድ፣ መግደል የሚያስከትለው ምን እንደሆነ ሕዝቅኤል 34 ይነግረናል። ስለዚህ ሞትን ለእናንተ መስጠት ሽልማት ነው። ስለሆነም ሞትን የምትለምኑበት በሁሉምናችሁ ላይ የሚሰለጥን በርባሪ እሳት ታዟል። ለጥፋት የምትገለገሉበትን እጅ፣ አይን፣ ጆሮ፣ እግር፣ አእምሯችሁ የማይታዙት የማይታዘዝላችሁ ይሆናል። እንቅልፍ የሚባል እንዳታገኙ አታዟል። ሞት ያባረራችኋል፣ ስትገኙለት ይሸሻችኋል። ሌትም ቀንም የአካልም የህሊና ረፍትም ታጣላችሁ። ልትቀምሱ ልትጠጡ የወደዳችሁት ሁሉ መርዝ ሆኖ ያሰቃያችኋል። ስቃያችሁ ጋብ የሚለው ለጥቂት ደቂቃዎችም ቢሆን እንቅልፍ የሚያሸልበው በእኔ በልዑል ባሪያ የተላለፉትን መልእክቶች ከአንድ ጀምሮ እስካሁን ሰዓት የወጡትን መልእክቶች በሙሉ በይፋና በአደባባይ በማስ ሚዲያ ስታነቧት፣ ህዝብም ሰምቶ ሲጠግባት ብቻ ነው በመኝታ ላይ ለማረፍ የሚቻለው። ብዙ መሰሎቻችሁ በሚያዩበት ስፍራ በእኔ በልዑል ባሪያ የተላለፈው ሙሉ መልእክት ኢትዮጵያ ዓለም ብርሃን ቁጥር 1 2 3 የያዘውን ጥራዝ ደረታችሁ ላይ በግልጽ በማስቀመጥ ነው። ከላይ የተዘረዘረው መልኩ የምታገኙት እንቅልፍ ከአንድ ሰዓት በፍጹም አትበልጥ። ይህም እድል የሚሰጠው በልባችሁም በአደባባይ ተናግራችሁም የሰራችሁትን ስትናገሩ ብቻ ነው። እንዲሁም ያሰራችኋቸውን የእግዚአብሔር ሕዝቦች ከነካሳቸው ስትለቁ
በየገዳሙ በየቤተክርስቲያኑ በየገዳሙ የታጠፋችኋቸውን አጥፊዎች ስታነሱ ብቻ ነው። የአንድ ሰዓቷን መንቅልፍ በቀን አንዴ የምትሰጣችሁ ከዚያ ውጪ የለም። ከውስጣችሁ ለታደሉት ሞት አሰቃይቶ ይወስዳል። ይህ እድል ለዲያብሎስና ከመነታቸው ቤት አናት ላይ ለተቀመጠው ፓትሪያርክ ከመነታችን ቤት አናት ላይ ለተቀመጠው ፓትሪያርክ ከሲኖዶሱ ጀምሮ እስከ ስርጥ አጥቢያ ቤተክርስቲያንና የገዳማት ድረስ በመሰግሰግ ለዚህ ሰው ቅስትና ማገር ሆናችሁ ከእግዚአብሔር ልቅ ለአንድ ሰውና መሰሎቹ ተኩላዎች ታምናችሁ ላላችሁ ሁሉ ለሱ የታዘዘ ታይቶም ተሰምቶም የማይታወቅ ስቃይ ለእናንተም ታዟል። ከዚሁ በተረፈ ከላይ እንደታዘዘ የሉል ልጆች ቦታውን ሲረከቡት ከስቃያችሁ የሚገላግላችሁ ክፉም ይሁን ደግ ውሳኔ በሰዓቱ ታውቁታላችሁ። እዚሁ የምትደርሱት ግን እጅግ ጥቂቶች ናችሁ። በዚህ ቅጣት ከነት ቤታችሁ ለመቀጠል ከዳከራችሁ ደግሞ ቅጣቱ በ49 ጥፍ እንዲያድግ ተወስኗል። ከስር ለተኮለኮላችሁ ባስተዳደሩም ባገልግሎቱም ላይ ላላችሁ የተዋህዶ እምነታችንን ታፔላል ስለለጠፋችሁ ከላይ ለአመራሮቻችሁ እንደታዘዙ በእናንተ ላይ ተፈጻሚ ይሆናል። ከእግዚአብሔር ይልቅ በእነሱ ታምናችኋልና የነሱ መዝገብ ሲዘጋ የእናንተም አብሮ ይከደናል። ይህ ሁሉ የሆነ ከነድንጋይ ልባችሁ ከጸናችሁ ይሄው ቅጣት በሰባት እጥፍ ያድጋል። በዚህም ካልተረታችሁ 7 ጊዜ 7 እጥፍ 49 ጊዜ እጥፍ ሆኖ ጨምሮ ያጠናቀቃችኋል። አመርዋ ዲያብሎስ ሁሉንም የዓለም አካሎችን አስተሳስሮ ስለመግዛቱና የየተዋረድ ትዛዝና ቅንብሮቹ ዓለም ሁሉ ያሉ ገዢዎች በዲያብሎስ መለኪያ ስልጣን ላይ ይወጣሉ። ካልታዘዙት ይወርዳሉ፣ ከታዘዙት ደግሞ ይቆያሉ። የሱ አሰራር የሚሰበረው ከላይ የልዑል ትእዛዝ ሲያርፍበት ብቻ ነው። እግዚአብሔርን እንደ እግዚአብሔርነቱ ለሚያከብሩ ሕዝቦች ወይም ግለሰብ ላይ የዲያብሎስ ሕግ አይሰራም። ነገር ግን ከእግዚአብሔር ሕግ ሲወጡ እስራኤላውያን ይገጥማቸው እንደነበረው ውጣ ውረድ ዳሬም ላሉ ሁሉ ይሰራል። ዛሬ እንደ ሕዝብ ለልዑል የሚገዛ ባናይም እንደ ግለሰብ ግን ስላሉ ዲያብሎስ ይፈትናቸዋል እንጂ ሊያዛቸው ሊገዛቸው አይችልም። የተቀረው ግን ፈጣሪውን በራሱ ምርጫና ውሳኔ የካደና በመምሰል የቆመ በመሆኑ ለዲያብሎስ አገዛዝ የተተወ ነው። ማንኛውም ሰው በምርጫው የዚህን ዓለም ደስታና ፈንጠዚያ ከመረጠ የአምላኩን የፍቅር የጽድቅ ትእዛዝ ከናቀ ከካደ ዲያብሎስ የዚች ምድር ጊዜያዊ አዛዥና ፈታኝም ነውና ይረከበዋል። ለዚህም ነው የሚያዛው የሰው ዘር በጉያ የተወሸቀው። ዓለምን ንቀው ዲያብሎስን ክደው በልባቸው በነፍሳቸው በስጋቸውም የሰራዊት ጌታን ልዑል እግዚአብሔርን ያነገሱ ምንም በምድሪቱ ፈተናቸው ቢበዛ በረከታቸው እና ተስፋቸው የጸና ነው። ከውጣ ውረዱ ጋር ዘወትር በአምላካቸው ይጠበቃሉና። ከዚህ ውጪ ያለው የሰው ዘር ግን በጨለማው ኃይል ተተብትቦ ለዲያብሎስ ፍርፋሪ ለግብጽ ሽንኩርት ተገዝቶ ይኖራል። ዲያብሎስ የተገዙለትን በስልጣን በሀብት እንዲጠልቁ ያደርጋቸዋል። ከዚያ የሚያንሱትንም በእለት ተእለት ህይወታቸውና በትርፍ ፍለጋቸው በመግባት የራሱ ተገዢ ያደርጋቸዋል። ዛሬ የምናየው እውነት በዚህ መስፈሪያ የመጣ ነው። የሃይማኖቱን መሪዎች አድርጉ የተባሉትን ያደርጋሉ። የእምነቱ ህግ ፈቀደም አልፈቀደም ምሳሌ እንዲህ የአገራችን የተዋህዶ እምነታችን መሪ በባለጠመንጃው ድጋፍ የተቀመጠ ወይም በዲያብሎስ የተመደበ ከተዋህዶ እምነታችን ጋር ምንም የማያገናኛቸውን በመሰረታዊ እምነታችን መመሪያ የተወገዙትን ተቀብሎ የዓለም አቀፍ ቤተክርስቲያን ህብረት በሚል ስብስብ ውስጥ በመታቀፍ የክብር ፕሬዝዳንት የሚል ሹመት መጠሪያ ሆኖ ዘወትር እንሰማለን። ይህ ህብረት የዓለም አቀፍ መናፍቃን ካቶሊኮች በዋናነት የያዘ ነው። እንዲሁም በአገራችን መናፍቁም ካቶሊኩም እስላሙንም በመሰብሰብ ለሰላም የሚል የእምነት ጥርቅም ፈጥረው የዚሁ ሰብሳቢ ሆነዋል። ሰላም በተዋህዶነት በመጽናት እንጂ በእምነት ካባ የገዢውን የፖለቲካ ድራማ ሰራተኛ በመሆን የሚመጣ አልነበረም። ለዚህም ነው በቤተክርስቲያናችን በተዋህዶ እምነታችን ቤት አናት ላይ ዲያብሎስ ተቀምጧል የምንለው።
ዲያብሎስ ያዛል ጳጳስ ሆነ ፕሬዝዳንት ይታዘዛል ፈቅደው የተገዙለት አባታቸው ነውና መ በቤተክርስቲያናችን በተዋዶ እምነታችን ላይ ለሰራችሁት ወሰን የለሽ ወንጀል ከላይ በአንድ ሃሃ እና በአንድ ሃለ መንግስት ለተጠቀሳችሁት በእምነታችን ላይ ለሰራችሁት ቅጣት በትዛዞቹ እንዳለ ሆኖ በስጋው በገዡ መንግስት ውስጥ እንደተሳትፏችሁ መጠን ለገዡ ስርዓት የሚታዘዘው ቅጣት ማለትም የሁለተኛ ደረጃ የሳቶን ፊት በተጨማሪ በእናንተ ላይ ተፈጻሚ ይሆናል። ሁለት ለ በአገራችን ያሉ የተለያዩ እምነቶች በሁለተኛ የሳቶን ፊት የሚጠብቃቸው ጣቸው በአገራችን ኢትዮጵያ የተሰራፉ እምነቶች ብዙ ናቸው። ካቶሊክ፣ መናፍቅ፣ ተረት አምላኪ፣ ሙስሊም፣ ሌሎችም እነዚህ ሁሉ ታዲያ ሲደክሙ የኖሩትም ልፋታቸውም አንዲቷን የቀናሽ በሉል የተወደደችና የተመሰረተች ተዋህዶ እምነትን ማጥፋት ግንባር ቀደም ስራቸው ነበር። ዛሬም ሁሉም እንደሚረዳውና እንደሚያዩ ገዢውም በመናፍቅም መናፍቁም ተረት አምላኪም ካቶሊኩም በቅንብርና በስልት በቤተክርስቲያናችን ቁልፍ ቦታ ሁሉ መሽገው በተቀመጡበት ተልኮ ፈጻሚ መናፍቃን ተአድሶ ቅባት በሚባሉ በመታገዝ የጥፋት ስራቸውን ያለከልካይ ይያከናውኑ ይገኛሉ። እኔ የጥፋት ሰዎችና የእምነት ድርጅቶች ምን ይገጥማቸዋል? ሁለተኛ የሳቶን ፊት ለነሱ ምን ይመስላል? ከእንግዲህ ሁሉም የዲያብሎስ ልጅ በሺዎች ዘመናት ስትፈይ ስትቆላ ኖርሃል። ያ ዘመን አብቅቷል። ከዚህ በኋላት ጉዞ ወደ ሲኦልና ወደ ጥልቁ እሳት ብቻ ሆኗል። ከዚህ በኋላ ለአንተ ከተገዙ ዝንግንትሎች ጋር በማያቋርጠው የሳቶን ፊት እየተበጠርክ ትሄዳታለህ። ጅማሮ ታይቷል። ቀጣይም በ49 ጥፍ አድጎ ይቀጥላል። ያሁኑን አታልፈውም እንጂ በሺዎች በሚሊዮኖች ጥፍ ማባዛት የሉል ችግር አይደለም። የሉልን ቁጣ ቀስቅሰ ካነደድክ ቆይታል። ትግስት የሆነው ለአንተ እድሜ አይደለም በጥፋት ሂደት ውስጥ ይድኑ ዘንድጣቸው ለሆነ ሲባል እንጂ በየጠረጋው ማዕበል ውስጥ በመልክቱ መዝገብ ውስጥ የሰፈሩ ነገር ግን በተዋህዶ እምነት የእምነት መርከብ ውስጥ ያልተሳፈሩ ዲያብሎስና ዓለም ያዘለቻቸውን ሸክማቸውን ዝግንትል ሁሉ በየቁጣው ሂደት ውስጥ ያራገፉ ከወደቁበት በታላቅ ስብራትና በመጸጸት እንዲሰበሰቡ ታስቦ መሆኑን ሁሉም ሊያውቀውና ሊረዳ ይገባል። ዋናነት ከሚመጡት ጥፋቶች በተጨማሪ በዚህ ርስ ለተጠቀሳችሁ ሆነ በሁሉም ርስ ተጠቅሳችሁ በመላው ዓለም ጭምር ላላችሁ ምልክት አልባ ያዳም ዘር በሙሉ ከዚህ የሚከተለው ታዞባችኋል። ከተፈጥሮ አደጋው ከማህበራዊ ቀውስ ከፖለቲካ ትርምስ ከኢኮኖሚ ጥፋትና ቀውስ በተጨማሪ በተለምዶ ከመናቃቸው መባረቅት ክንዋኔ ውጪ ፍጹም ታይቶም ተሰምቶም በማይታወቅ ጉልበት በብዙ መቶች ጉልበት ጨምሮ በማያቋርጥ ፍሰት ምልክት አልባ ያዳም ዘርን ይፈጫሉ። መባረክት በጠራራም ፀሐይ ይሁን በደመና ቀንም ይሁን ሌት ግዜንም ሆነ ሰዓት ሳይመርጡ የተፈለገውን ስፍራ ለማጥፋት ይወርዳሉ። በተለይ የዘመኑ ገዥዎች የጦርና የጸጥታ ኃላፊና ሰራተኞች ሞኖፖሊስቶች የተዋህዶ እምነት ጠላቶች ሁሉ ግንባር ቀደም ተመቺ ይሆናሉ። በዚህ ቁጣ በትር የሚመቱ ሞት ከወሰዳቸው እድለኞች ናቸው። ካልወሰዳቸው ግን የነሱን ስቃይ ማየት ደግሞ ለተመልካቹ ለራሱ እጅግ ጭንቀት የሚፈጥር ይሆናል። በብዙ ሀገሮች እንደሚታዩት መብረቅ ከዝናብ ጋር ከከባድ ማዕበሎች እንደ አንድነት የሚፈጥር ይሆናል። በብዙ ሀገሮች እንደሚታዩት መብረቅ ከዝናብ ጋር ከከባድ ማዕበሎች እንደ ቶርኔዶ ከመሳሰሉ ጋር የሚከሰቱ ቢሆንም መጪዎቹ የተለዩ ናቸው። በአገራችን የ2003 ዓመተ ምህረት የክረምቱ መግቢያ ላይ በመላገሪቱ የተከሰቱት መብረቆች ብዙ ከብትን፣ ብዙ ኤሌክትሪክ ተሸካሚና ትራንስፎርመሮችን እንዲሁም ሰዎችን በዝናብና በደመና ወቅትም አልፎም በደረቅ ፀሐይም በመውረድ ጉዳት አድርሰዋል። እነዚህ መጪውን ለማመላከት የተከናወኑ ምልክቶች ናቸው። መጪው በጋ ክረምት መጸው የማይል ነው። እነዚህ መባረክት ሰውን ለመምታት ብቻ አይደለም የሚመጡት፣ ከዚህም ውጪ ማንኛውንም የዲያብሎስ መጠቀሚያ ያጠፋሉ። ጦራቸውን፣ ክምችታቸውን፣ የማደራጃ የመፈብረኪያ ስፍራቸውን ድሃን ለመፍጀትና ለመግዛት የሚጠቀሙበትን የጸጥታ ሆነ የማፈኛ ተቋም ሁሉ ይጠርጋሉ። መባረክት
ቅዱሳን መላእክት ከጨበጡት ቁጥር የለሽ ኃይል ውስጥ አንዱ ናቸው። እንዲህ መባረክት በተለምዶ ከመናየው የመብረቅ ኃይል በ49 ጥፍ ጉልበት የማውደም ኃይል ይዘው ይመጣሉ። ሁለት ያዳም ዘር እስካሁን የምታውቀው የቅጣት ማበሉ ከብዶ ቢመጣም በታሪክም በማየትም በመስማትም ታውቀዋል። የማታውቀው ፍጥረቱ ምን እንደሆነ የማትለየው አውሬ አይነት ምድሪቱን ይከድናል። ከፊል ሰው ከፊል አውሬ፣ አውሬ መሰል አጋንንት፣ የተለያዩ አውሬዎችን መልክ የቀላቀለ አውሬ ሌትም ቀንም ምልክት አልባውን ለመብላት ይዘምታል። የሰው ልጅ ያደራጀው ማንኛውም መሳሪያ አያጠፋቸውም። ለቅጣቱ የላካቸው የሰራዊት ጌታ እስካላነሳቸው ድረስ የሚሆነው ደግሞ የታዘዙትን አጠናቀው ሲጨርሱና የሉል ህዝቦች ሁሉን ተረክበው ሲደላደሉ ብቻ ይሆናል። የሉል ህዝቦች በተወሰነላቸው በየመኖሪያቸው ላይ ምልክትና ጥበቃ ስለሚኖር መግባት አይቻልም ፈቅደው ከሚያስጠሉሉት በስተቀር። የሰው ዘር ሰምቶት አይቶትም ጠይ ወይም ይሆናል ብሎ ገምቶት የማያውቀው ብዙ ሚሊዮኖችን የሚያጠፋ የበሽታ አይነት ይከሰታል፣ ያለ ከልካይም ይጠርጋል። ሁለት ሀ የሀገራችን ኢትዮጵያ ገዢዎችና መንዝሮቻቸው በሁለተኛ የሳቶን ፊት ውስጥ የነሱ ደጋፍ ሰጪ አዛዥ መካሪዎችም እጣቸው፣ የኃጢአተኞችም ወገናቸው እንደ ገለባ ክምር ነው፣ ፍጻሜያቸውም ለገሃነም ይሆናል። የኃጢአተኞች ስራቸው ክፉ ነው፣ ፍጻሜያቸውም ገሃነም ነው። መጽሐፈ ሲራክ ምዕራፍ 2 ከቁጥር 9 እስከ 10 ስለ ኢትዮጵያ ዕጣ ፈንታ እስከዛሬ በወጡት መልእክቶች ውስጥ በሰፊው ተገልጧል። ይህ ርዕስ የሚዳስሰው ገዢዎቻችን ምን እየሰሩ ነው፣ ለስራቸውስ ምን ይገባቸዋል የሚለውን ሲሆን ስለ አገዛዛቸው በአገራችንና በህዝባችን በእምነታችን በታሪካችንም ላይ የሰሩትን በጥቅሉ በመዳሰስ መጪው ዕጣቸውንም የምናይበት ርዕስ ነው። አገራችን ኢትዮጵያ በዘመኗ ሁሉ ስትፈተን ኖራለች። ነገር ግን ያለፍንበትን የ20 ዓመታት የሚመስል የጉዳት ዘመን የለም። የዛሬ ገዢዎቻችን እነማን ናቸው? እነዚህ እጅግ የከፉ ህዝብን፣ አገርን፣ እምነትን ለማጥፋት ተማምለው የተነሱና ጠፍተውም አጥፍተውም እዚህ የደረሱ ናቸው። ገዢዎቻችን የኢትዮጵያ ህዝብ ታውቃቸዋለህን? ውስን ሰው ከመሰረታቸው ያውቋቸዋል፣ የሚበዛው ግን አያውቃቸውም። ገዢዎቻችን በራሳቸው ብቻ አልተፈጠሩም። እዚህ ድረስ ለመድረስም ብዙዎቻችን ብቻቸውን አልተጓዙም፣ ዛሬም ብቻቸውን አልቆሙም። የነዚህ ገዢዎቻችን በአገራችን በኢትዮጵያ ላይና በተለይ በተዋህዶ እምነታችን ላይም ፍጹም በደማቸው የተዋሃደ ከዘራቸው ጭምር የተላለፈ ጥላቻን የተሞሉ ናቸው። ህዝቡን በጥቅሉ በተለይም ደግሞ ተዋህዶና ኢትዮጵያዊነትን በጥቅሉ የያዘውን የሰሜኑን ህዝብ እጅግ ይጠላሉ። ቢቻላቸው እንደ ህዝብ ሙሉ በሙሉ ቢጠፋላቸው ደስታቸው ነው። ይህም ሲባል የትግራይ ህዝብ የሰሜን ሰው አይደለም ወይ? በሱስ አይደለም ወይ የሚገለገሉትና የሚታገዙት የሚል ስሜት ይጭራል። አሁን ተጠቅመውበታል። አሁንም በጥቂቱ በግል በራሱ በብዙም በስሙ እየተጠቀሙበት ይገኛሉ። ይህም ሲባል አገርን እምነትን አልበደሉም ማለት አይደለም። በተለይ ወጣቱ ለዚህ ጥፋት አድርሷቸዋል። ዛሬም አብሯቸው ህዝብን የሚዘርፉና የሚያሰቃዩ አሉ። ነገር ግን የወደቁትን ሴትና ወንድ መነኮሳትን ለማየት እንደ ማስረጃ የሚሆኗችሁ ድንግልን የመሳለም 15 ቀን በእግራቸው ተጉዘው ግሸን የሚመጡትን ብታያቸውና ብትጠይቋቸው በቂ ነው። በትግራይ ሁለት ገጽታን ትመለከታላችሁ። አንደኛ በረሃብ ውስጥ ሆኖ እምነቱን ተዋህዶነቱን አጥብቆ የሚኖርበትን፣ ሁለተኛው በገዢዎች ተመክቶ በታጋይነት ተኩራርቶ በወገኖቹ ደም በኢትዮጵያን ረሃብና ጭንቅ እየተሳለቀ የመጣና አሁንም በዛው ጥፋት ውስጥ ያለው ብዙ ነው። በተጻራሪው በተዋህዶ እምነታቸው ጸንተው በትግራይ በረሃ የወደቁ ብዙ አባቶች መነኮሳት እንዳሉ ሁሉም የሚያውቀው ነው። የዛሬዎቹ ጎጆቻችን የዛሬው ትውልድ ታሪኩንና ተዋህዶ እምነቱን እንዳያውቅ የመጀመሪያውን የማጥፋት ስራ የሰሩት በዚሁ በትግራይ ውስጥ ነው። በቁጥር ከ80 የማያንሱ በእምነታቸው በኢትዮጵያዊነታቸው የሚታወቁትን በሀገሬ ህዝብ ከበሬታ የነበራቸውን ኋላ ቀር ናቸው በሚል ዲያብሎሳዊ ፍልስፍና የትግራይ ወጣት በድርጅት አሰራር እንዲቀበል በማድረግ ታሪኩንና ተዋህዶ እምነቱን የሚነግረውን የሚያስጨብጠውን እንዲያጣ ለማድረግ እንዲወገዱ አድርገዋል። የጨለማ ስራ ተሸፍኖ
አይቀርምና ዛሬ ስለነሱ ወደር የሌለው የሀገር ጥፋት አብሯቸው ውስጥ የነበሩ ለጠላታቸው መጠቀሚያ መሆናቸውን የተረዱ የተፈጸመውን የተፈጸመም ያለውን የሀገር ማጥፋት ወንጀል እየነገሩን ይገኛሉ። ገዢዎቻችን ዛሬ ሙሉ በሙሉ የባህረ ነጋሽ ኤርትራ ተወላጆችም ናቸው። ይህ ደግሞ ዛሬ የአደባባይ ምስጢር ሆኗል። ምን ቢሸፈኑ ሉል አምላካችን ወደ አደባባይ ወደ ብርሃን ማንኛውንም የጥፋት ሥራ ያወጣዋል። አገሪቷን ጠልተው ከሄዱ በኋላ ዓለም አቀፍ ቅንብር በተደረገበት እርዳታ ረዳዳ የአገሪቱን ሀብት እየዘረፉ ይገኛሉ። መንግስት የራሳቸው ደህንነቱ ወታደሩ ሚኒስትሩ ኮሚሽነሩ ሁሉም ስልጣን የተባለች በሙሉ በራሳቸው ተጠቃሎ ተይዟል። የአገሪቱ ባንክ ኢንሹራንስ ግንባታ ኢንቨስትመንት አስመጭ ላኪነት ሁሉም የኢኮኖሚ እንቅስቃሴ በእነዚህ ሰዎች ተይዞ ህዝብ በሙሉ በህግ ሽፋን በልማት ሽፋን በሚወጡ መመሪያዎችና ማስገደጃዎች እየተነጠቁና እየተዘረፉ ይገኛል። የነዚህ ደጋፊዎች ደግሞ ካናት ካለችው ባቢሎን ጀምሮ የተወሰኑ የአረብ ሀገራትን አካቶ እንደ ቻይናና ህንድ የመሳሰሉትን ያጋነንትና ጣዖት አምላኪዎች ጨምሮ ይችን አንዲት የተዋደው እምነት ሀገር ለማጥፋት እስከዛሬ እየደከሙ አሉ። ህዝቡን በዘር ከፋፍለው ኢኮኖሚውን ወርሷል፣ ቤቱን አፍርሷል፣ በቦታው የራሳቸውን ህንጻ ገንብቷል። በግብር ስም ያላፈራውን ያላገኘውን ውለድ ብለው ኑሮውን አፍርሰው ለረሃብ ሰጥተውታል። በአገሪቱ ለነሱ የታመኑ በሆዳቸው የሚያስቡ ስለ አገር ስለ እምነት ቦታ የሌላቸው መልምለው በመላ አገሪቱ ፈሰው ለነሱ እንዲሰልሉ የነሱን አገዛዝ እንዲጠብቁ አድርገዋል። የአገሪቱ ታሪክ የተዋህዶ እምነቱን የአባቶቹን የመሰረቱን ለማጥፋት ቅርሱን ይዘርፋሉ። በርዘው ከልሰው ስለ ተዋህዶ እምነት ስለ አገሩ ታሪክ ምንም እንዳያውቅ በሁሉም ህይወቱ ዙሪያ የተደራጀ መመሪያ አደራጅተው እያጠፉት ይገኛሉ። የተለያየ የተበረዘ ስለ ታሪካችንም ስለ ተዋህዶ እምነታችንም የተደለዘ ጽሑፍ ይበትናሉ። አገራችንም በማጥፋቱ ስራና ውጥን ውስጥ እነ ግብጽ እነ ባህረ ነጋሽ እነ ሱዳን እነ ጅቡቲ እኒህ ሁሉ ኢትዮጵያን የማጥፋቱ አካሎች ናቸው። ትላንት ደግሞ የኛው ግዛት የነበሩ ናቸው። በኢትዮጵያ ላይ የሚካሄደው ዘመቻ በዋናነት እና አሜሪካ ከአውሮፓ እና እንግሊዝ እና ፈረንሳይ ከኤሽያ እንደ ህንድ እና ቻይና ከአረብ ሀገራት የሆኑም የሚሳተፉበት ነው። ስለዚህ ሀገራትም ሆነ ስለሁሉም የቀደሙትን መልእክቶች ማየት እጅግ ጠቃሚ ነው። ምክንያቱም የሁሉም ሀገሮች ስራቸው የተመዘነበትና ፍርዳቸው ሰፍሮ ይገኛልና ለመንደርደሪያ ያህል ይህንን ካልን በመጪው ሁለተኛው ሰዓት ማበጠሪያ ገዢዎቻችንና መንዝሮቻቸው እንዲሁም በዙሪያችን ያሉ ለጥፋታችን እየሰሩ ያሉ አገሮችስ በሁለተኛው የሰዓት ማበጠሪያ ጣቸው ምንድነው? በገዢዎቻችንና ቁጥራቸው በሚሊዮን የሚቆጠር አገልጋዮቻቸው ላይ የተወሰነ ፍርድ በቀደሙት መልእክቶች እንዳለ ሆኖ በሁለተኛው ሰዓት የሚበጠሩ ዘንድ ይህ ትዕዛዝ በልዑል ፈቃድ ወጥቷል። አምስተኛውም መልአክ ነፋ። ከሰማይም ወደ ምድር ወድቆ የነበረ ኮከብ አየው። የጥልቁም ጉድጓድ መክፈቻ ተሰጠው። የጥልቁም ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ። ፀሐይና አየርም በጎንዱ ጭስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርንም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔር ማህተም ከግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። አምስት ወርም ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚያሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም። ሊሞቱም ይመኛሉ፣ ሞትም ከነርሱ ይሸሻል። የአንበጣዎችም መልክ ለጦርነት እንደተዘጋጀ ፈረሶች ናቸው። በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበሯቸው። ፊታቸውም እንደ ሰው ፊት ነበረ። የሴቶችን ጠጉር የሚመስል ጠጉር ነበራቸው።
ጥርሳቸውም እንደ አንበሳ ጥርስ ነበር። የብረት ጥሩር የሚመስልም ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲጎዱ ስልጣን አላቸው። በእነርሱም ላይ ንጉስ አላቸው። እርሱም የጥልቅ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክም አፖሊዮን ይባላል። ዮሐንስ ራእይ ምዕራፍ 9 ከቁጥር 1 እስከ 11 ስለሚመጡት ጠራጊዎች ታውቁ ዘንድ እንዲህም ጠራጊዎች ከሌሎች ጋር ሆነው ሁሉንም የሰው ዘር ምልክት የሌለውን ሁሉ ሊያጸዱ ያሰቃዩ ሊገሉ ሊቆረጥሙ ስልጣን አላቸው። ከዚህ በታች ያለው ትዛዝም እነዚህን መቅሰፍቶች ያካተተና የልዑልን ትዛዝ ለመፈጸም በተጠንቀቅ የቆሙ ነው። የሚጠበቀውም የዚህን መልእክት መውጣት ብቻ ነው። የቅጣት ትዛዝ በወጣባቸው ሁሉ ላይ ትዛዙን ተከትለው ላፈጻጸሙ በምድሪቱ ሁሉ ላይ የሚዘምቱ ኃይሎች ናቸው። ትዛዞች አገራችንን ኢትዮጵያን በአሁኑ ጊዜ በመግዛት ላይ የሚገኙት ጠቅላይ ሚኒስትር ፕሬዝዳንት፣ በጠቅላይ ሚኒስትሩ የሚመሩ ሚኒስትሮች፣ ምክትል ሚኒስትሮች፣ ሚኒስትር ዴኤታዎች፣ ኮሚሽነሮች፣ የፌደራል ኃላፊዎች፣ የክልል የጸጥታ አስተዳደር፣ የፍትህ መሪዎች፣ ስርዓቱን በኃይልነት ደግፈው ያቆሙ ኃይላት፣ ፖሊስ፣ ወታደር፣ መረጃ እንዲሁም ስርዓቱ ላቆመው መንግስት በአባልነት ቅጽ ሞልተው ላሉ ሁሉ በስውርና በግልጽ በተቃዋሚነት ስም የቆሙ መስለው ለስርዓቱ ታማኝ አገልጋይ ለሆኑ በየቀበሌው ፈሰው ላገዛዙ በታማኝነት ቆመው የህዝብን የየዕለት ህይወቱን ጭምር ለገዢው ስርዓት እንዲገብር የሚያደርጉ በተለያየ ምክንያት ከራሱም ከልጆቹም አፍ እየነጠቁ የሚወስዱ ሁሉ እንደ ህዝብ ተደራጅተው የኢትዮጵያን ህዝብ እንደ መሰረታዊ ጠላት ቆጥረው ለዘመቱበት ሁሉ ተዋህዶ እምነታችንን ለማዳከም ከመናፍቃን፣ ከተረት አምላኪዎች፣ ካቶሊኮች፣ ከጥንቆላና አምልኮ ባዕድ አምላኪዎች ጋር በመመሳጠር ስልጣናቸውን በመመካት ለተዋህዶ ቤተ ክርስቲያናችን መጥፋት ለሚሰሩ ሁሉ ኢትዮጵያዊነትን ክደው ከአካልነታቸው ተገንጥለው ተመልሰው በስርዓቱ አጋፋሪነት የአገሪቱን ተዋህዶ እምነት ለማጥፋት የሚሰሩ በአገሪቱ ኢኮኖሚውን ተቆጣጥረው የሚዘርፉ በዘረኝነት ተቧድነው የሌላውን ኢትዮጵያዊ ወገናቸውን አግልለው የዘር ቀጠና ፈጥረው ምድሪቱንም ለዘር ቡድናቸው የሚሸነሽኑ ለስርዓቱ ከፋፍለ ግዛ ፖሊሲ አስፈጻሚ የሆኑ በዚህም የበለጸጉ ንብረት ሀብት በውጭ ያከማቹ ይህንኑ የአገርና የተዋህዶ እምነት ጥፋት ከውጭ ሆነው የሚያበረታቱ የሚደግፉ በድርጊቱም የሚሳተፉ ሁሉ አገሪቱንና የጸና ተዋህዶ እምነቷን ለማጥፋት ከአገሪቱ አናት እጅ እግርና መላ አካሏን ወረው እያጠፉ ላሉ ከበስተጀርባ ሆነው በአገርም በውጭም በጨበጡት የዲያብሎስ ስልጣን ተመክተው አመራርና የሁሉን አቀፍ እገዛ ለሚያደርጉ ሁሉ በማዘዙ በመወሰኑ ላሉት ከዋናው መሪ ጀምሮ እስከ ስር ድረስ ከዚህ የሚከተለው ቅጣት በሉል ፈቃድና ትእዛዝ በእኔ በባሪያው በኩል ተፈጻሚ ይሆን ዘንድ ታዟል። ሀ ሞት ረፍት ነው። ለአገሪቱ 20 ዓመታትን ሙሉ ለሞቷ ስትደክሙ ኖራችኋል። ስለሆነ ሞት አይሰጣችሁም። ሞትን ትለምናላችሁ፣ አይሰጣችሁም። ትፈልጉታላችሁ፣ አታገኙትም፣ ይቀርባችኋል። ነገር ግን ካልታዘዘ አይወስዳችሁም። ይህንን ሁሉ የሚያስመኛችሁ በርባሪ እሳት ታዞባችኋል። እንቅልፍ ባይናችሁ አይዞርም። መኝታችሁ እሳት ሆኖ ይበላችኋል። ራሳችሁን ለማጥፋት ትሻላችሁ፣ አይቻልም። ማረፍ ትፈልጋላችሁ፣ አይታሰብም። ለመደበቅ ለመሸሽ ትደክማላችሁ፣ በፍጹም አይቻልም። የትኛው የሚያደራጃችሁት ሀብት ንብረት ኃይል በሙሉ ይጠፋል። ዘራችሁ ከእናንተ የመነጨው ነውና አይቀጥልም። ያለውም እጣው በእናንተ ስራ ይወሰናል። ከዚህ በፊት ያልታዩ ሰምታችሁትም የማታውቁ የተቀላቀለ ገጽታና አካል ያላቸው አውሬዎች ምልክት አልባውን ለመቆረጣጠም በመላው ዓለምም በእኛም አገር ይፈሳሉ። በምንም አይነት ኃይል አይጠፉም። ሌሊትም ቀንም ይሰማራሉ። ምንም ምሽግ፣ ምንም አይነት ቤት አጥር አያግዳቸውም። በወላዲተ አምላክ በከበሩት ቅዱሳን መላእክት በቤታቸው ላይ ምልክት ማህተም ያረፈባቸውን አይደፍሩም።
ቤቱም የድንግል ባሰማራቻቸው ቅዱሳን የብርሃን መላእክት ይጠበቃሉና ገዳማት አድባራትም እንዲሁ በልዑል ሠራዊት በቅዱሳን መላእክት ይጠበቃሉ። ማንም ወደ ተጠበቁ ቤቶች መግባት አይችልም ካልተፈቀደለት በስተቀር። በኃይል የሚሞክሩ ይመታሉ። በገዳማትም ለመግባት ፍጹም አይቻልም። በውስጣቸው ያሉ ምልክት አልባዎችም ይጠረጋሉ። በገዳሙ የቀራችሁት የእግዚአብሔር ሕዝቦች ሥርዓቱ ሳይጎል በቀራችሁት ቁጥር አገልግሎታችሁ መቀጠል አለባችሁ። ለ መባረክት በ49 ጥፍ ጉልበት ይመጡባችኋል። የትኛውም ምሽግ ውስጥ ተወተፉ ያጠፏችኋል። ከመሃላችሁ በመባረክት ሞትን ያገኘውን እድለኛ ነው ብላችሁ ትቀኑበታላችሁ። በአመጽ አድጋችሁ በአመጽ ላረጃችሁ ለእናንተ ሲኦልንና ገሃነምን በሕይወት ቁማችሁ ትለማመዱታላችሁ። ወደ ውጭ እሸሻሉ የለም። እዚያም ይኸው ትእዛዝ በብዙ ጥፍ ኃይል የጸና ነው። መሸሸጋ የሚባል በምድር ላይ የለም። ሁሉም የልዑል ገንዘብ የእጁም ሥራና ታዛዦችም ናቸውና ሽባና ምናምንት የሚያደርጉ ሰምታችሁ የማታውቋቸው መድኃኒት አልባ በሽታዎች ይዟችኋል። ምንጫቸውም በምንም ዘዴ አይታወቅም፣ መዳኛም የላቸው። በስልጣናችሁ ተመክታችሁ የድሃውን ሕዝብ ሥጋውን በልታችሁ አጥንቱን በመቆርጠም ላይ ያላችሁ የማንሷችሁ በባዕድ ሀገር ሀብት ያከማቻችሁ ሁሉ የእናንተም ተባባሪ ሸሻጊ የሆኑ መንግስታትና ድርጅቶች ሁሉ ከላይ የተጠቀሰው ቅጣት ተፈጻሚ ይሆንባቸዋል። አመሩሃ ለዓለም ሕዝብ የታዘዘው በመልእክቶች 1:2:3 የተጠቀሰው ቅጣት በአገራችንም ለማንም ሰው በልኩ ልብስ እንደሚያሰፉለት ለኢትዮጵያ ሀገራችንም በጥቅሉ በአቅሟ ቅጣቱ ይፈስባታል። መ በመልእክት 4 የታዘዙ ትእዛዞች እንዳሉ ሆነው የሀገራችን መሪ የጊዜ ገደብ ተደርጎ ስልጣናቸው እንዲያስረክቡ ተነግሯቸው ነበር። በዚህ እድል ሳይጠቀሙ ቀርተዋል። እግዚአብሔር አምላካችን ማንም ሰው በኃጢአቱ እንዲጠፋ ፈልጎ አያውቅም። ሰው በራሱ ምርጫ ከዲያብሎስ ጋር ሆኖ ይጠፋል እንጂ። ይህን ሁሉ ወንጀል በአገራችን በእምነታችን በሕይወታችን በንብረታችን ላይ የፈጸመ ያስፈጸመ መሪና ምንዝሩ የንስሐና የመጸጸቻ እድል ተሰጠው፣ ናቀ፣ ተሳለቀ። በጥፋቱም በማን አለብኝነት እንሆ ገፋበት። መልእክት 4 የጊዜው ማለቅ አብስሯል። ይህ ከተገለጸም 1 ዓመት ከ6 ወር ሆነው። ጊዜው የረዘመ ሊመስልን ይችላል። ይሰሩ ዘንድ የሚገባቸው ሥራዎች እየተከናወኑ ይገኛሉ። በራስ ሕይወት ዙሪያ ያለውን እሳት ኑሮህም መርምሮ መንገዱ እየተጠረገ ነው። አንዳች ሳይፈጸም የሚቀር የለም። ልዑል በወሰናት ሰዓት ትከናወናለች። መሪዎቻችንም ትቢታቸው የወለደላቸውን ብርቱ ቅጣት በዚህ መልእክት መታዘዙን ከላይ ባሉት ርዕሶች መስፈራቸውን ተረጋግጧልና ይወቁት። መልእክት 4ን በትክክል ሊረዱት ያልቻሉ ቅን ወገኖች እንዳሉ ሁሉ አንዳንዶች የመልእክቱን አንዳንድ አካል ባልተባለ ባዕድ ቃል የመልእክቱን አቅጣጫ ሊያስቱ ሞክረዋል። ለነዚህ የሚታዘዘው ቅጣት ታዞላቸዋል፣ በየግላቸው ያገኙታል። መልእክት 4 የሚያሳየን ገጽታ ሙሴ ከእስራኤላውያን ነጻ የማውጣት ሥራውን ሲያከናውን በፈርዖንና በመሰሎች የታየውን ሁኔታ የሚመሳሰል መልክ ይታይበታል። ፈርዖን የእስራኤልን ሕዝብ እንዲለቅ ሙሴ ሲጠይቀው መልሱ የትቢት የንቀት ነበር። ከ7 ያላነሱ ቅጣቶች ሲፈሱ በትቢቱ ጸንቶ ነበር። ኋላ ላይ የታመነበትን ሰራዊት ሲያጣ ግን የእግዚአብሔርን ምንነት አወቀ። የኛ መንግስት ተነገረው፣ ናቀ። በሁሉም ዘርፍ ኢኮኖሚውም፣ ፖለቲካውም፣ ማህበራዊ ህይወቱም ተመታ፣ ደቀቀ፣ አልሰማም። ስለሆነም እንሆ ዛሬ ብርቱ ቅጣት በራሱም በሁሉም መገልገያ ላይ ታዟል። የዛሬው ከፈርዖን ዘመን በላይ እንደ ተጨማሪ የሚወሰደው ቅጣት አለ። ያኔ ፈርዖን እግዚአብሔርን ምንነት አይቶ አምኗል። በራሱ ላይ በደረሰው ጥፋት ከቀድሞውም እምነት ባይኖረውም የፈጣሪውን ኃይል አምኖ ተቀበለ። የዛሬዎቹ የኛው ሸክሞች ግን የፈርዖንን ታሪክ ያውቃሉ። በራሳቸውም በደረሰባቸውም ያለውን ያያሉ። ገናም እሳቱን ተግተው ይደመደማሉ። በፈርዖን ሶካር
ዛሬ ለነሱ ስሙን በቀየረው በትላንቱም ያው በዛሬውም ያው የሆነውን ዲያብሎስ ወይም የዘመኑን ሶካር ያምናሉ ይታመናሉ። ሶካር ድረስልን ፍጭልን ቁላልን ይያሉት ነው። በዚህ ልንደነቅ አይገባንም። ሙሴ እግዚአብሔርን ጸጋና ጉልበት ለብሶ ከፈርዖን ጋር የነበረውን ትግል በድል አጠናቀቀ። የፈጀውን ጊዜ ይፍጅ ታሪኩ ከፈርዖን ጋራ የተካሄደው ትግል ምን ያህል ጊዜ እንደከደነ ባይነግረንም ድል ግን የእግዚአብሔር ሕዝብ ሆናለች። ስለዚህም በጥርጥር የተሞላ ወገኔ ጠላት የዘራብን አረም ከልብህ ንቀልና አውጣ። በፈጠረ አምላክ በገባልህ የማይናወጽ ቃል ኪዳን ታመን። እግዚአብሔርን ማስደሰት የሚቻለው በእምነት ብቻ ነውና እምነትም ያላየነውን ነገር ግን እንደ እግዚአብሔር ፈቃድና ቃል ይሆናል ብለን በተስፋው ጸንተን የምንቀበለው ማለት ነው። ስለ ኢትዮጵያ የቅጣት ፍሰትና ስለ ተዛዞቹ ማጠቃለያ፣ በዚህ ሁለተኛ የሰዓት ወንፊት የሚወርዱት ቅጣቶች ሁሉ የቀደሙት መልእክቶች ሁሉ 1 2 3 እንዲሁም መልእክት 4 ውስጥ የተጠቀሱት ፍርድና አፈጻጸማቸው እንደሚያረጋግጡት የአዳም ዘር በሙሉ ከጥቂቶች በስተቀር ንቆ ዛሬም ያፌዘ ስላለና በሉል ትግስትም በማላገጡ ይህ የሁለተኛ የሰዓት ወንፊት በሉል ፈቃድ በነይ በባሪያው በኩል ተዛዙም ሆ ተገልጿል። ባሁኑ ሰዓት ውስጥ ማንም ምልክት አልባ አያልፍበት። ሁሉንም ወንጀላቸውን ስራቸውን በአደባባይ በማናቸውም የዜና ማሰራጫ በጋዜጣ በመጽሔት በሬዲዮና በቴሌቪዥን ሳያቋርጡ መናዘዝና ሙሉን መልእክት ይህንንም አምስተኛው መልእክት ጨምሮ በሁሉም መገናኛ ብዙሃን ቀንም ማታም አንዲት ቃል ሳትጎድል መግለጽ አለባቸው። ከሚፈስባቸው ሰዓት የአንዲት ሰዓት ረፍት ለማግኘት የነሱ ስቃይ ከታዘዙ የሰዓት ወንፊት ወጥቶ ወደ መደበኛ የቅጣት ዓለም መሸጋገር የሚቻለው የእግዚአብሔር መንግስት ጸንቶ ባሮቹ ሉል ባዘጋጀላቸው ዙፋኑ ላይ አርፈው የፍርድ ውሳኔያቸውን ሲያጸኑ ብቻ ነው። ከዚህ ሂደት ቀድሞ ማንኛውም የዓለም ሀገራት መሪና መንዝሮቹ እጃቸውን በኢትዮጵያ ለሚጸናው ባንዲት ተዋህዶ እምነት ለጸናው መንግስት መስጠትና በፍርድ መካተት ይጠበቅባቸዋል። ተጨማሪና ተከታታይ ትዛዞችን መፈጸምም ግድ ይላቸዋል። ከዚህ ውጪ ማንኛውም ሀገር ህዝብ፣ ግለሰብ፣ ድርጅት፣ ቡድን መፍትሄ አገኛለሁ ብሎ ማሰብ የለበትም። ቢታሰብም ሰሚ የሌለው ለሐሳቢም ከንቱ የሆነ የራሱንም የወገኑንም የህዝቡንም መከራና እሳት ማጋምና ማጋል ብቻ ይሆናል። በቅጣቱ የወደቁ ሁሉ ዛሬም ስለ ዋናው ጉዳይ ስለገጠማቸው ፍርድ አምነውበት ቢድኑም ባይድኑም በፈጣሪያችን በሰራዊት ሁሉ ጌታ ፊት ወድቀው ፍርዱን በጸጋ ቢቀበሉ በተሻላቸው ነበር። ምንም ይሁን ምን በሉ ልጅ በውደቅ የተሻለ ነውና እኔ እንደራሴ አምላኬና እናቴ ወዳጆቼ የከበሩት መላእክት እንዳስተማሩኝ እንደመከሩኝ እንደ አሁኑ ከአቅም በላይ በትግስት ከሚታለፈው ፍጹም ባለፈ ባይሆን ኖሮ እስካሁንም ልዑል እንደሰጠኝ ትግስት ባያቆየኝ ኖሮ አይቻልም ነበር። የሆነ ሆኖ ዛሬ የልዑልም የድንግልም የከበሩት ቅዱሳን መላእክትም ትዛዝ ትግስት ተጠናቆ ካበቃ ቆየ። ይቅርታ ትዕግስት ተጠናቆ ካበቃ ቆየ በሚል ይስተካከል። የአዳም ዘር አድምጥ፣ ስማ። ጆሮህን ጭው የሚያደርግ በድንጋጤም ልብህን የሚሰነጥቅ እንኳን ወደ ሁለተኛው ወፍጮ መግባት ገና ጅምሩን ስታየው የምትደርስበት ይጠፋል። የትኛውም ዓለም አይሸሽግህም። ዓለም ሁሉ ሁሉንም የጨለመ የዲያብሎስ ልጅ አሽቀንጥራ ለሚበላውና ለሚቆረጥመው አውሬ እሳተ ገሞራ እንደሚተፋው አይነት የቀለጠ እሳት ፍሳሽ ወይም ፈሳሽ ውስጥ ትጥልሃለች። በቁምህ ገሃነምን ታየዋለህ። ክፉ ስራ ያመጣው ፍርድ ነውና መቀበል ብቻ ነው። ሁለትም ስለ ኢትዮጵያውያንና ስለ ባህረ ነጋሽ ኤርትራ የአሁኑ ገዦቻችን የተቀናጀ ኢትዮጵያንና የተዋህዶ እምነቷን የማጥፋት ተልእኮ
በኢትዮጵያ ሀገራችን ላይ ከሚካሄደው ሁሉን አቀፍ ህዝብና ሀገራችንን የማጥፋት ስራ እየተከናወነ ያለው እጅግ በተቀናበረ በግንባር ቀደም የኢትዮጵያና የባህረ ነጋሽ ገዢዎች የሚመሩት የጥፋት ስራ ነው። ኢትዮጵያ ዛሬ ስለደረሰችበት ድቀት፣ ድህነት፣ የሀገር መሸራረፍ፣ የህዝብ እልቂት ተዋህዶ እምነቷን እንደ ምስጥ መቦርቦርና ጭርሱን ማጥፋት፣ ኢኮኖሚያን በሙሉ ተቆጣጥሮ መዝረፍ ማዘረፍ፣ ህዝቧን እርስ በርስ ማፋጀት፣ ማንኛውንም የታሪክ መሰረቷን ማጥፋት፣ ታሪኳን በማያውቁ መርገጥ መግዛት፣ የብሔር ጥላቻን ስራ ዘረኝነትን የታጠቁ በኢትዮጵያ ታሪክ አንዳችም የሀገር መከላከል ውለታ የሌላቸው ህዳጣን ሰዎችን የጥላቻ መንፈስ አስታጥቆ መርገጥ መግዛት መዝረፍ የሀገሪቱን ቁልፍ ኢኮኖሚ፣ ፖለቲካ፣ የእምነት፣ የማህበራዊ ህይወት ማከናወኛ ስልጣኖች በሙሉ በእነዚህ ሰዎች ማስያዝ የታሪኩን የእምነቱን ባለቤት በመላ ህይወቱ ላይ በመዝመት የማፍረስ የማሳደድ የመግደል የማሰር ያልተቋረጠ ጥፋት ማካሄድ እንደ ስራ በቅድ ማካሄድ ዋና ስራቸው ነው። የባህረ ነጋሽ ሰዎች እንደ ቡድን ሳይሆን እንደ ህዝብ ተዋቅሮ በዚች ሀገር ላይ ያልተቋረጠ ዘመቻ አካሄደዋል። እነዚህ ሰዎች ነፃ ነን ብለው ከሀገሪቱ 99% ድምጽ ሰጥተው የሄዱ ሲሆን በዚህ ድርጊታቸው ያልከበዳቸው እንደገና ለዲያብሎስ የተመቸ አካሄድ ይዘዋልና የዚች ሀገር የጥፋቷ መሐንዲሶች ደግሞ እነዚህን ሰዎች በመሰረትነትና የኃይሉም የጸጥታውም የኢኮኖሚም ተረካቢ አድርገው በኢትዮጵያ ህዝብ ላይ ከጫኗቸው 20 አመት አልፏቸዋል። በአሁኑ ሰዓት በኢትዮጵያ ህዝብ አናት ላይ ጠመንጃና ታንካቸውን ተመክተው ከላይ ሁሉንም የሀገሪቱን ህይወት በማነቅ በእነዚህ እንደ ህዝብ በተደራጁ ኤርትራውያን እጅ ገብቶ ኢትዮጵያም ሆነች ዓለም በታሪካቸው ያላዩት አመጽ፣ ዘረፋ፣ በመንግስትነት፣ በህግ ሽፋን፣ በግብር፣ በልማት ስም ኢትዮጵያዊ ወገኔ ስጋው ተበልቶ አጥንቱ በመቆርጠም ላይ ይገኛል። የዚህ ጥፋት ቀዳሚ መሐንዲስ ጠቅላይ ሚኒስትራችን ሲሆኑ ከመጋረጃ በስተጀርባ ደግሞ አመራሩንም ዘረፋውንም የሚመሩት የባህረ ነጋሽ ኤርትራ መሪና አገልጋዮቻቸውም ናቸው። ይህ ደፋሮችና ጨካኞች በዚህ በአንድ ተዋህዶ እምነቱ በጸና ህዝብ ላይ ዘምተው ለዲያብሎስ የየቀን ግዳይ የሚጥሉ ናቸው። ማናችንም በአይናችን እንደምናየው እንደምንሰማው የሀገሪቱ ሀብት ቅርስ አለኝ የምትለው ሁሉ ተዘርፎ በውጪ ተከማችቷል። በየገዢው ቡድን አባላት የመሸሸጊያ ጎሬ በብዙ ስፍራ ተወጥፏል። ለእነዚህ የሀገር ጥፋቶች ከደቡብ ከኦሮሚያ ከምዕራቡም ከምስራቁም የተሰበሰቡ ስለ ኢትዮጵያ ታሪክ አንዳች የማያውቁ ሲጠየቁም ስለ ብሔራቸው መጨቆንና ነፃ መውጣት ገድል የሚነግሩን ምርኩዛቸው ሲሆኑ ይህ ሽፋናቸው አገር እንዲያጠፋ አገሬ ኢትዮጵያ የሚለውን ሰው በስራውም በንብረቱም ገብተው እንዲወስኑ አድርገዋል። የሁለቱ ገዢዎቻችን ስትራቴጂ ተግባሪዎችም ናቸው። ይህ ሁሉ ጥፋት በነ ባቢሎን የመናፍቁ ጌታ፣ በነ ተረት አምላኪዎች፣ የዲያብሎስ ነፍሰ ገዳዮች፣ የአረብ ሀገራት በድራጎንና ጣዖት አምላኪዎች ሁሉን አቀፍ ድጋፍ ሰጪነት የሚከናወን ነው። ለዚህ ሁሉ ታይቶም ተሰምቶም የማይታወቅ እንደ ህዝብ ዘምቶ ዘርንና ምልክትን፣ አሻራንና ታሪክን፣ ኢኮኖሚንና ቀጣይ ዘርን የመግደል ስራ በትዕግስት ብዙ የእግዚአብሔር ህዝቦች ወደ ፈጣሪያቸው በማመልከት በእንባቸውና በማያቋርጥ ጩኸታቸው ኃያሉን ጌታ ከመንበሩ በመቀስቀስ የልዑሉን ውሳኔ አስገኝተዋል። ማንም አይታደገውም፣ እንፈጨዋለን፣ ቆላዋለን ብላችሁ ጌታዋን ተማምና ላቷን ውጪ እንዳሳደረችው በግ በዚህ ምስኪን ህዝብ ላይ ተንሰራፍታችሁ ጥፍርና እግራችሁን ዘርግታችሁ በማን አለብኝነት ተቀምጣችኋል። በቃችሁ፣ የእምነት ጀግኖች ተፈጥረዋል። ዓለም ሰምታም የማታውቀውን እሳት ተጭኖ መጥቶላችኋል። የደከማችሁለት ስልጣን፣ የሰበሰባችሁት ሀብት፣ የድሃ ደምና አጥንት፣ የተመካችሁበት ዘር አስተማርነው ከበረልን በዓለም በትነን መሰረት አስይዘነዋል የምትሉት ዘራችሁ፣ ወገናችሁ፣ መሸሸጊያ ያላችሁት በሙሉ ለእሳት ተጠብቁ። ከዚህ በታች ያለው የቅጣት ዝርዝር መግለጫ በእናንተና በሁለቱም ሀገር ገዢና አለቃ ምንዝሮቻችሁ እንደ ህዝብ ተቧድኖ የዘመተው ዘራችሁና ተባባሪያችሁ ሁሉ ላይ ተፈጻሚ ይሆን ዘንድ የልዑል ፈቃድና ትእዛዝ አርፎበታል። ተፈጻሚ ይሆን ዘንድ የልዑል ትእዛዝና ፈቃድ በእኔ በባሪያው በኩል ከዚህ በታች ተዘርዝሯል። ትእዛዞች
የኢትዮጵያ ገዥዎችና የባህረ ነጋሽ ኤርትራ ገዥዎች ከነሱ ስር ሆነው የኢትዮጵያን ህልውና ታሪክ የተዋህዶ እምነት ኢኮኖሚ አጠቃላይ ህይወቷንና ገጽታዋን በሙሉ የማጥፋት ከውጪ በዚሁ ዘርፍ ከተሰለፉ ጋር የመቀናጀት ሥራ መስራትን እንደ ዕለት ከዕለት ሥራቸው ያደረጉ ሁሉ ወንጀላቸው አንቀጽ ያልተበጀለት ሰውን በህሊና ይፈጥሯል ያልተባለ ያለ ምርጥ የዘር የሀገር የተዋህዶ እምነት መግደል ሥራ ስለሰሩና እየሰሩም ስላሉ የመጀመሪያውንም ሆነ ሁለት ሶስትን መልእክቶች ያቀፈውን ኢትዮጵያ ለምብርሃን በሚል የተገለጸውን ፍርድና አፈጻጸም እያወቁ ከመጸጸት ይልቅ በጥፋታቸው እንደ ዓላማቸው ገፍተውበታል። ለእግዚአብሔር የተመረጠን የክብር ሀገር ለማጥፋት መድከም ራሱን የምድርና የሰማይን ባለቤት አጠፋለሁ ብሎ መዝመት እንደሆነ ማንንም የሚረዳው ስለሆነም የእግዚአብሔር ቃል እንደሚነግረን ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። እነዚህ ጉዶች ግን ከመጣላት በላይም ዲያብሎስ እንኳን መንበሩን ሊወርስ ነው የተመኘው። እነዚህ ደግሞ ከመመራቸው ከዲያብሎስ በላይ ልዑልን ፈቃዱን ትዛዙን ሁሉ እናጠፋለን ብለው የተነሱ ናቸው። ስለሆነም ለነዚህ ሞት ቶሎ አይሰጥም። ሞት እጅግ በጥቂቱ ለተሳተፉ የሚሰጥ ብቻ ነው። በጥፋቱ ጠልቀው ለገቡት ግን ሞት እንደሚመኙት እንደሚሮጡለት ሀብት ስልጣን በቶሎ አያገኙትም። ስለዚህ ሌትም ቀንም ቢሹት አያገኙትም፣ አይቻልም። በሕይወት ሆነው የሰበሰቡትን ይሆነኛል ያሉትን ሁለመናቸውን ያጡታል። ፍጹም እድል የማይሰጥ በርባሪ ቆርጣሚ እሳት በላያቸው ይሰለጥናል። ምንም ማድረግ የማይችሉ ሽባዎች ይሆናሉ። በመላ አካላቸው ላይ ሁሉም በሽታዎች ይከድኗቸዋል። ረፍትና እንቅልፍ ምድሪቱን እስከሚለቁ አያገኙአቸውም። ዓለምን በግርምት የሚያስደምም እሳት ቆርጥሞ ይጨርሳቸዋል። በዓለም ላይ በተለይ በእና አሜሪካ በእና አውሮፓ በእና ኤሽያ ላይ ተፈጻሚ የሆኑ ዘንድ የታዘዙት ቅጣቶች በዚህ ርዕስ ውስጥ ለተጠቀሰው ወንጀል ተጠያቂ በሆኑ ላይ ሁሉ ተፈጻሚ ይሆናሉ። የነሱ የጥፋት ተባባሪ የሆኑትም እንደ ተሳትፏቸው የሚመጥነውን ቅጣት ይቀበላሉ። ኤርትራም ወደፊት የሚታወቅ ወይም የሚታወስ ምንም ቅሬታ አይኖራትም። ሰው ያለማረጋገጫ በነበር ብቻ የሚያነሳት እንደ አፈ ታሪክ የሚያስቆጥር ወሬ ብቻውን አትቀራለች። ዓለም በቅጣቱ ክብደት የሚደነግጥበት ይሆናል። የትኛውም የነሱ ዘር በየትኛውም የዓለም ክፍል ይሸጎጡ እንደሰሩት ወንጀል ክብደት ቅጣቱ ፍጻሜ ይሆናል። በተለይ ይህችን የተመረጠች ሀገር ሳትበድላቸው በድለዋታልና ሀገሪቱ ለባህረ ነጋሽ ሰዎች በዘመኑ ሁሉ በአናቷ ላይ አስቀምጣ ስቡን አብልታ ማርና ወተቱን አጠጥታ የቅምጥል ልጅ አድርጋ አኑራቸዋለች። ሌሎች የሀገሪቱ ዜጎች በልመና በማጣት በዕለት ተዕለት ኑሮ ተቀይዶ ሲሰቃይ፣ እነዚህ ቅምጥሎች ግን በሁሉም የሀገሪቱ ሀብት ተጠቃሚ ሆነው ኖረዋል። እንዲህም ሆኖላቸው ነው ዛሬ ይህችን አገር በመዝረፍና በማፍረስ ላይ ያሉት። ስለዚህ በዚህ መልእክት ያልተካተተ ለሰውም እንግዳ የሆነ ዘግናኝ ብርቱ ቅጣት ነው እድላቸው። ሌላ እድል የላቸውም። በሉል ፈቃድና ትእዛዝ በእኔ በባሪያው በኩል እነሆ ተገልጿል፣ ታዞላቸዋል። እስትንፋስ የሚገኘው ምናልባትም ቢሆን እንደ በላይ ሰብራስን በፈጣሪ እጅ በመተው ብቻ ሊሆን ይችላል። ምናልባት ከሚፈላው እሳት በሉል ምህረት አግኝተው በመዳናቸው ለሰው ግርምት የሚያጭሩ በጣት የሚቆጠሩ ይታዩ ይሆናል። የመልእክቱ አስተዋይ አንባቢዎች ከላይ ለተጠቀሰው ርዕስ መጽሐፈ አስቴርን በሙሉ እንድታነቡና እንድትረዱት እያሳሰብ የዛሬ መርዶክዮሶች እንስት አንበሳ አስቴሮች አይዟችሁ፣ ስለ ሃማና ጭፍሮቹ የግፍ ሥራ ወሰን የለሽ በደል የሚመስሏቸው እንዲያውም የሚበልጧቸው የሀገራችን ገዥዎችና እንደ ቡድንና እንደ ሕዝብ ተደራጅተው የእግዚአብሔርን ሕዝብ በተዋህዶነት የጸናውን ወገን ያጠፉ ዘንድ የዘመቱ የባህረ ነጋሽ ሕዝቦች የሃማና ወገኖቹ ዕጣ ፈንታ ተሰጥቷቸዋል። የነ ሃማ ዕጣ የኢትዮጵያ ገዥዎች ከነ ምንዝሮቻቸው የባህረ ነጋሽ ገዥዎች ሕዝቦች ከነ ገዥዎቻቸው በብዙ ጥፍ ሆኖ የሚቀበሉት ነው።
ስምንት ሰ እውነተኞቹ ኢትዮጵያውያን የተዋህዶ ልጆችና መጪውታቸው ቀንና ጊዜ ባለፈ ቁጥር ስጋ ለባሽ በመከራ ክብደት ይደክማል። ኃያል ጌታ ግን ለበረከቱ ለምረቱ ያተማቸውን ልጆቹን ያጸናል። የሰጠውን የገባውን ቃል ኪዳን ያከብራል። ሰው በድካም ዝሎ የተገባለትን ተስፋ ሁሉ ይተዋል። በብርቱ ድካም ዝሎ ይወድቃል። ልዑል ግን ያኔ ድካሙን ሁሉ ከድኖ አድሶ በብርታት ሞልቶ በደስታ እንዲቦርቅ ያደርገዋል። የታመነበት የሰራዊት ጌታ ሁሌም እስከ ዘላለሙ የታመነ ነው። የእግዚአብሔር ፍቅሩ መታደጉ በረከቱ ልቡን የሞላው ዳዊት እንዲህ አለ። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጡም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትንና መግባትን ይጠብቃል። የዳዊት መዝሙር 120-121 እግዚአብሔር ወገኖቹን እንደ አይን ብሌኑ ይጠብቃቸዋል። በማንኛውም የዲያብሎስ ዘዴ ይወድቁና ይጠፉ ዘንድ በፍጹም አይፈቅድም። ወገኔ የልዑል ልጅ፣ የድንግል ልጆች፣ የቅዱሳን የከበሩ መላእክት ልጆች ብዙ ብትሰቃዩም ደረሳችሁ። የተገባችሁን ነጭ ልብስ ለብሳችሁ አገራችን ኢትዮጵያ ልዑል ዙፋኑን የሚዘረጋባት ልጆቹን እንቆቹን በዙፋኑ የሚያኖርባት ድንግል ልጆቿን በበረከቷ በፍቅሯ የምታረሰርሳት ኢትዮጵያ ቅዱሳን የከበሩት መላእክት ዙሪያን በሳት አጥረው የሚጠብቋት የሚባርኳት ኢትዮጵያ የጸናችው አንዲቷ የተዋህዶ እምነት እንደ ፀሐይ የምታበራባት ኢትዮጵያ ለልዑል የሰራዊት ጌታ ሌትም ቀንም ለክብሩ ለስሙ ምስጋና እንደ ጅረት የሚፈስባት ድንግልና ቅዱሳን የከበሩት መላእክት የቅዱሳን ሰማዕታት ነቢያት ሐዋርያት ስማቸው የሚከብርባት የሚመሰገንባት ኢትዮጵያ በክብሯ ጥግ ማንም የማይደርስባት የእግዚአብሔር የስስት ልጁ ናት። ከዚህ ድንቅ አገር የተፈጠራችሁ ለአባታችሁ ለልዑል ለእናታችሁ ለድንግል ለወዳጆቻችሁ እጅግ ለከበሩት ቅዱሳን መላእክት ለአንዲት ተዋህዶ እምነታችሁ ለእንቋ ለአገራችሁ ኢትዮጵያ ዋጋ ከፍላችሁ በጭንቅ እዚህ የደረሳችሁ ወገኖች እንኳን ደስ አላችሁ። በእምነት ድሉን ተጎናጽፋችኋልና የእሳቱ ብርቱ ግለት ተጭኖ ደርሷልና በሁሉም ነገር ቁጥብ አስተዋይ ታጋሽ ሁኑ። ከአሕዛብ ጋር፣ ከመናፍቃን ጋር፣ ከካቶሊኮች ጋር፣ ከተረት አምላኪዎች ጋር፣ ከአምልኮ ባዕድ ተከታዮች ጋርና በግልጽ አይናችሁ በሚያየው ሰውን እየጎዱ ካሉ የሥርዓቱ አገልጋዮች ጋር በማይመች አካሄድ አትጠመዱ። ቅድመ ጥንቃቄ ይኑራችሁ። አደጋው በአካባቢያችሁ ሲከሰት እናንተም በፈርዖንና በአገልጋዮቹ ላይ ሞት ሲወርድ ሙሴ በሩን ዘግቶ ሞትን ከነ ወገኖቹ በምስጋና እንዳለፈ ሁሉ በራችሁን ዝጉ። በበራችሁም ላይ የድንግል ማኅተም የቅዱሳን መላእክት ጥበቃ አለና ፈጣሪያችሁን በማመስገን አሳልፉ። ሳታስቡት በውጪ የጥፋቱ ኃይል ሲመታና ሲጠርግ ስታዩ አትደንግጡ፣ ምልክት አላችሁና እናንተ አይነካም። በጥቅሉ ዓለም በመልእክቶቹ እየተሰፈረች እየተበጠረችና ወደማይቀረው አዘቅት እየወረደች ትገኛለች። ዛሬ እንደምናየው ዓለም በተለይም ባቢሎንና መሰሎቹ ኃያላን የመጀመሪያው የእሳት ወንፊት ከመጀመሪያው መልእክት መውጣት ጀምሮ ሥራውን እየሰራባቸው አናሳዎቹን አገሮችንም አባሮ እየፈጨ ይገኛል። ከግር ጥፍር የተነሳው ውሃ ከፍታውን እየጨመረ ዛሬ ወገብ ላይ ደርሷል። ዛሬ ደግሞ ከዚህ መልእክት መውጣት ጀምሮ ጉልበቱን ያልታየ ኃይልና ፍጥነቱንም መቼም ያልተገመተ ሆኖ ይጨምራል። እስትንፋስን ለመዝጋት አፍንጫ ስርም ደርሶ ይጠናቀቃል። የግድ ካልተጠረገ የማይሰማው ይህ የዲያብሎስ ንግሰትና ዓለም ተገዶ የፊጢን ተወጥሮና አፍንጫው ተሰንጎ በእኔ በምስኪን ባሪያው በኩል ልዑል የፈረደው ሙሉ ቃሉ በመልእክቶቹ እንደተገለጸው
ሁሉም ተፈጻሚ ሆኖ በመድሪቱ በሙሉ አባታችን አዳኛችን ትምክታችን ለንተናችን ይሆነው ልዑል የሁሉ ፈጣሪ ኃያል የሰራዊት ጌታ ቅድስተ ቅዱሳን ንጽሕት ንጹሃን እናታችን ድንግል እጅግ የከበሩት 12ቱም ሊቃነ መላእክት በታላቅ ተጋድሎና ሰማዕትነት ያለፉት ሰማዕቱ ጎርጊስ ሰማዕቱ አርሴማ እናም እጅግ የከበሩት በሰማዕትነት በቅድስናም ያለፉት ነቢያት ሐዋርያት ሁሉም የተዋህዶ ጀግኖች የሚከብሩባት ዓለም ትጸናለች እንደ ፀሐይም ታበራለች በእግዚአብሔር ንግሥተ ምድር ሰብሖ Okay.